ማለት መሰራው አንድ ቃ መሰራው ከሳምንት እስከ ሳምንት ነው ቤቱ እስከ ሳምንት እስከ ሳምንት ክፍት አሁን ስካውን የሰው ዘፈን ያጠናው ምናምን መሰራው እንደዚህ መድረክ ላይ ምናምን ግን በቃ የራሴን የሆነ በቃ ደስ የሚል ነገር ክሬት አድርጌ እና ምናልባት አንቺ አይዲያም ታግዥኛለሽ እና የሆነች ሳምፕል አንድ ላምበብልሽ እንቡጢ እደጊ ትናንትን ተይና የሄዋን ፈተና በእኔ አብቅቷልና ውዌ አልነግርሽም አልፏል ትናንትና ስንቱ እንቡጥ ኮረዳ በጓዳ ታፍና እንቡጤን እደጊ ትናንትን ተይና ትንሽ ማስታወሰው በ9 ዓመት ይስደራባል ማለት ደርክ ጊዜ ግን ቃና ትንሽ አልተመስለኝ ተስማማን ትልቅ ስለሆነ እኔ ልጅ ነው ቀጥ ይተባልኩ እናቶች በህይወታችሁ ምን ተማራችሁ ምንስ ልምድ አገኛችሁ እህቶች እስቲ ስለ ህይወታችሁ አጫውቱ